ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። 3 አመት ያስተማርን ማለት ነው። እየከፈል 3 አመት ያስተማር በባትሪያሪኩ እየተመረቁ ዘንድሮ እንኳን ያስመረቅናቸው 11 ናቸው። እግዚአብሔር ተመሰገነ ይሁን። ከተለያየ ቋንቋ ማለት ነው። ከተለያየ ቋንቋ ነው እናስተምራቸው። ተመልሰው አገራቸው በቋንቋቸው እንዲያስተምሩ ነው ይሄንን ጥረት እናደርገው። እስካሁን 448 መምህራን ተመርቀው ወደ ቦታቸው ተመልሰው ያስተማሩ ነው። ጥቂቶቹ ደግሞ ወደ አዲስ አበባ ናቸው ማለት ነው። እንግዲህ እንደዚህ ያልን ደግሞ እናት አባት የሞተባቸውን ህፃናት ያሳደግን ነው ያለነው። እግዚአብሔር የተመሰገነ ይሁን። ያልጋ ቁራኛ በሽተኞች በየወሩ 300 ብር በመስጠት በሶ ሳሙናው የለት ጉርስ ያመት ልብስ በመስጠት በዚህ አካባቢ ያሉ ወጣቶችን ጎዳና ተዳዳሪዎችን እኛ አካባቢ ያሉትን በሙሉ አሰልጥነን ወደ ስራ ለውጠናል። ከጫት ከሱሰኝነት ከስካር ከንዲ አውጥተናቸው ዛሬ እናት አባታቸውን እየጦሩ የሚገኙ ወጣቶች በጣም ብዙ ናቸው። እግዚአብሔር የተመሰገነ ይሁን። ደግሞ የዳርናቸው በዚች አዳራሽ ቀለበት እየገዛን አቅማቸው እንዲጎለበት ያደረግን እንግዲህ 2600 በላይ ሙሽሮችን ድረናል። የዳርናቸው ሁሉ ደግሞ ተባርከዋል። እግዚአብሔር የተመሰገነ ይሁን። ሁሉ የልጅ ልጅ አይቶ አቅፋል። እግዚአብሔር ይመስገን። እንደ እግዚአብሔር ፈቃድ በርካታ ስራ በዚች በትንሿ ቤታችን ውስጥ እየሰራን እንገኛለን። ማይርዳን ለቋሚ አባልነት 10 ብር ብቻ ነው የሚያስፈልጋችሁ። 10 ብር እየከፈላችሁ የክብር አባል ደግሞ 100 ብር፣ እድሜ ልክ ከሆነ ደግሞ 10000 ብር ብቻ ከፍላችሁ እድሜ ልክ መሆን ትችላላችሁ። ስለዚህ ይሄ ማህበር አገርን ወገንን እየረዳ ለሀገር ለወገን አለኝታ የሆነ ማህበር ስለሆነ ሁላችሁ የዚህ አባል እንድትሆኑ በሃይማኖት ወኩል ደግሞ የሰገነቷ እና የአቡነ ዜና ማርቆስ አባል እንድትሆኑ በበጎ አድራጎቱ ደግሞ ፍኖተ አብርሃም ማለት የአብርሃም መንገድ ሀበ ብዙሃን ተብሏል፣ የብዙሃን አባት። ስለዚህ ስሙ ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ነው የተባለው። ይሄ ህጋዊ እውቅና አግኝቷል። ደስ ይበላችሁ፣ እግዚአብሔር ይመስገን። ስለዚህ ሁላችሁም የአቅማችሁን እንድትረባረቡ እፈልጋለሁ። መጨረሻውን የእግዚአብሔር መንግስት እስክንወርስ ድረስ እንድንጸና ከአባቶቻችን ስር እንሆን። ስለዚህ ቡራኪዎ ትምህርቶ ጸሎቶ ይድረሰን። አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም እንደምን ዋላችሁ? እንዴት ከረማችሁ? እንኳን ለአዲስ አመት በሰላም አደረሳችሁ። ሀገራችን ኢትዮጵያ መሰረቱ በህገ ኦሪት አምና በዳዊትና በሰሎሞን ዘመን እናታችን ንግስት አዜብ ኢየሩሳሌም ድረስ ለጉብኝት ሰሎሞንን ለማየትና ታሪኩን ጥበቡን ለመረዳት ሄደች። አንድ አመት ተቀመጠች። ከአንድ አመት በኋላ ተመለሰች። ቀዳማዊ ምኒልክ የተባለው ከእሷ የተወለደው ልጅ ነው፣ የሰሎሞን ልጅ ነው። እሱ ተወልዶ አድጎ በ22 አመቱ ወደ ኢየሩሳሌም ተመልሶ ከአባቱ ከሰሎሞን ተዋውቆ 5 አመት ስርዓተ መንግስት ተምሮ ካበቃ በኋላ ሲመረቅ ጥበቡም ብልህነቱም አስተዋይነቱም እንደ አባቱ እንደ ሰሎሞን ስለሆነ ህዝቡ የእስራኤል ህዝብ በሁለቱም በአባትና በልጁ ታወቁ ይላል። ሰሎሞንን አገኘን ብለው ለልጁ ይሰግዳሉ። ልጁን አገኘን ብለው ለሰሎሞን ይሰግዳሉ። በመልክም በቅርጽም በጥበብም
ተመሳሳይ ስለሆኑ ስለዚህ አንተን የመሰለ ልጅ አድርሰሃል ልጅህን አንግሰ ወደ ኢትዮጵያ ላከው ብለው ከህዝቡ ድምጽ የተነሳ ደብዳቤ ጽፈው ለሰሎሞን ስለሰጡት ያን ልጅ አንግሶ 18,000 ሰራዊት አስከትሎ ጽላተ ሙሴን ሰሎሞን በዘመኑ የደረሳቸውን መጻሕፍት 46ን ብሉያት 330 ሌዋውያን ካህናትን ጨምሮ ከኢየሩሳሌም ወደ ኢትዮጵያ መጡ። የመጀመሪያው ታሪካችን ይህ ነው። መጥተው ጣና ቂርቆስ ሰፈሩ። ቤተ መንግስቱም ቤተ ክህነቱም አንድ ላይ ሰፍረው 800 ዘመን ጣና ቂርቆስ የኢትዮጵያ መዲና ከተማ ሆኖ ቆይቷል። ከዚህ የተነሳ ከዓመት 3 ጊዜ የኢትዮጵያ ህዝቦች ወደ ኢየሩሳሌም ይጓዙ ነበር። ለምን? ባለመጸለትን፣ ባለፋሲካን፣ ባለሰዊትን ለማክበር ይሰማቸዋል። ባለመጸለት ማለት አባቶቻችን እስራኤልን ከግብጽ ወደ ምድረ በዳ ሲያሻግራቸው ባህር ከፍሎ ደመና ጋርዶ ጠላት አስጥሞ 60,000 ህዝብ በሙሴና በአሮን መሪነት ቀይ ባህርን ሰንጥቆ ምድረ ርስት ወደ ተባለው ዓለም አስገብቷቸው ነበር። ያንን እያስታወሱ ባህር ወርደው ዳስ ጥለው ድግስ ደግሰው አባቶቻችንን ደመና ጋርዶ ባህር ከፍሎ ያሻገረ አምላክ ይክበር ይመስገን እያሉ በየዓመቱ ያከብሩት ነበረ። ዛሬ እኛ በዚያ ጥምቀት ገብቶበታል። ታቦተ ሕጉን ዘን ባህር ወርደን ህዝቡን ሰብስበን ጥምቀታችን የምናድስበት ቀድሞ ባለመጸለት ተብሎ ሲጠራ የነበረው የውሃ በዓል ነበረ። ዛሬ ግን በዘመነ ሐዲስ ክርስቶስ ተጠምቆ እዳ በደላችንን አስወግዶ በጥምቀቱ በደላችንን ስለደመሰሰልን ታቦተ ሕጉን ይዘን ህዝበ ክርስቲያኑን ሰብስበን ሊቃውንቱን መሪ ይዘን ባህር ወርደን አድረን ማህሌቱን ቅዳሴውን ቃለ ወንጌሉን ስንማርበት ጥምቀታችን ስናከብርበት እንኖራለን ማለት ነው። ይሄ ባለመጸለት ይባላል። ሰውየው ሂጃ እንደረባው በዚህ ስርዓት ወደ ኢየሩሳሌም ይሄደ ከዓመት 3 ጊዜ ይሄዱ ነበር ብያችኋለሁ። አንደኛው በጥር ወራት ነው ባለመጸለት የሚከበረው። እኛ ጥምቀት ብለን ጥር 11 ቀን እናከብረው ነው። በእነሱ ባለመጸለት ይባላል። ሁለተኛው ዛሬ እኛ ትንሳኤ ክርስቶስ ሞቶ የተነሳበትን ትንሳኤ ብለን እናከብረዋለን። እነሱ ደግሞ ፋሲካ ብለው ያ ከኤርትራን ከፍሎ ያሻገረበትን ምክንያት አድርገው በጉን ሰውተው የበጉን ደም ተቀብለው ይረጩታል። ከባር ከቸነፈር ይድኑበት ነበር። ስጋውን በልተው ደሙን ረጭተው እግዚአብሔርን እያመሰገኑ ይለያዩበት ነበረ። ይሄ ከዓመት 1 ቀን የሚደረግ ጉዳይ ነው። ጃንደረባው ይህንን ለማክበር ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሂዶ ወሩ ማዚያ ነው። በማዚያ ወር ማዚያ ለነሱ አውደ ዓመታቸው ነው። የኛ አውደ ዓመታችን መስከረም 1 ቀን ነው። የነሱ ደግሞ አውደ ዓመታቸው ማዚያ 1 ቀን ነው። በዚያ በኦሪቱ ሕግ ኢየሩሳሌም ድረስ ሂዶ በዓሉን አክብሮ ሲመለስ ወደ ሀገሩ ሲመለስ ከመንገድ ላይ የኢሳይያስን ትንቢት የሚናገር መጽሐፍ ገዝቶ በዕብራይስጥ ቋንቋ ያን ይዞ እየተመለከተ በዚህ በሀገራችን ዛሬ ጋሪ ይሄ ጋሪ ፈረስ ነው የምንለው፣ እነሱም ሰረገላ ይሉታል። በዚያ ተቀምጦ ከኢየሩሳሌም ያጃንደረባው ወደ ተጠመቀበት ቦታ ለኢየሩሳሌም ምዕራብ ክፍል ነው ወዲያ ሲገሰግስ ወይቤሎ መንፈስ ቅዱስ ለፊልጶስ ውርት ለወለዙ ሰረገላ፣ በዚህ ሰረገላ ላይ ተቀምጦ የሚበረውን ሰው ፈጥነ ተከተለው ብሎ መንፈስ ቅዱስ ፊልጶስን አዘዘው ይላል። ፊልጶስ ማለት ከሰባ ሁለቱ አርድእት አንዱ ነው። ሐዋርያ ነው። ወንጌልን የሰበከ ብዙዎችን ያሳመነ የክርስቶስን አምላክነት ዓለምን
ሰብኮ ያሳመነ ያጠመቀ ወነተኛ ሰው ስለሆነ ዘመኑ ዘመነ ሐዲስ ነው። ዘመነ ኦሪቱ አልፏል። ግን ይሁን እንጂ ኢትዮጵያን ጊዜ በሕገ ኦሪት ነበር የምትመራው። አንድ ሐዋርያ ወደኛ አልተላከም፣ ወይም አንድ ሰማያዊ ወደኛ አልተላከም፣ ወይም አንድ ነቢይ ወደዚህ መጥቶ አምላክ ወረደ ተወለደ ብሎ የሰበከ ማንም ሰው የለም። በኦሪቱ ሕግ ኢየሩሳሌም ከዓመት ሶስት ጊዜ ሄደን በዓሉን አክብረን በረከቱን ሰምተን እንመለሳለን። በዚያ ልማድ ፊልጶስ ያ እጽው የንግስቲቱ በጅሮንድ ልዩ ስም አለው፣ ስሙ ባኮስ ይባላል። ከኢትዮጵያ ተነስቶ ኢየሩሳሌም ሄዶ በዓሉን አክብሮ ሲመለስ በሰረገላ ተቀምጦ ወደ ምንጩ ወደ ኢትዮጵያ ሲመለስ በፈጣን ሰረገላ ይበር ነበረ። መንፈስ ቅዱስ ፊልጶስን አዘዘው፣ ፈጥነ ደረሰበት አለው። ፈጥኖ ደረሰበት። ሲደርስ ወሰሞን ዘያነበ መጽሐፈ ኢሳይያስ የነቢዩን የኢሳይያስን ትንቢት እያነበበ ሰማው። ቅድም አባታችን ተንትነው ለእናንተ በሚገባ ቋንቋ እኔ ሲናገሩ ዝም እያዳምጣቸው ነበረ። ያ ፊልጶስ ታዞ አዛዡ መንፈስ ቅዱስ ነው፣ ታዛዡም ፊልጶስ ነው፣ የታዘዘለትም ጃንደረባው ነው። እንግዲህ ኢየሩሳሌም ሄደ፣ ጸሎቱን መስዋዕቱን አቅርቦ ሲመለስ መንፈስ ቅዱስ ከመንገድ ላይ አገኘው፣ ጠራው፣ አከበረው። አዲስ ጥምቀት ከአብ ከወልድ ከመንፈስ ቅዱስ የምንወለድበትን ሌሎቹ ሳያገኙት ሌሎቹ ሳያምሩበት እኛ ኢትዮጵያ ከኢየሩሳሌም ስንመለስ በመንፈስ ቅዱስ መሪነት ፊልጶስ ታዘዘ፣ ከጃንደረባው ጋር ተነጋገረ፣ የኢሳያስን ትንቢት ሲያነብ ሰማው። ቀረብ ብሎ የምታነበውን ምስጢሩን ታውቀዋለህ ወይ ብሎ ጠየቀው። ያስተማረን ሳይኖር እንዴት አድርጌ አውቀዋለሁኝ? ማንም አነበዋለሁ፣ ምስጢሩ ግን አልገባኝም። ብቋኔ እባክህ ወንድሜ እርዳኝ፣ ለአይምሮዬ ወይም ለልቡናዬ ጠበቃ የሚሆን ምስጢር ንገረኝ እባክህ። መምህራን ያስፈልጋሉ፣ የተሰወረውን የሚገልጡ፣ የራቀውን የሚያቀርቡ፣ የተዛባውን የሚያቃኑ እውነተኞች መምህራን ያስፈልጋሉ። እኔ እግዚአብሔር እንደመራኝ ዝም እያነበዋለሁ እንጂ ስለ ማን እንደሚናገር ቃሉ ረቂቅና ስውር ስለሆነ አልገባኝም፣ እስቲ ንገረኝ አለው። አሐዘይን ግሮ ፊልጶስ ለጃንደረባው ምስጢሩን ገልጦ ይነግረው ጀመረ። ኃይለ ቃሉም መጽአ ከመ ይጠባ ከመ በግ፣ እንደ በግ ሊሰዋ መጣ። ወከመ በግ ዘይነብ በቅድመ ዘይቀርጾ፣ ጸጉሩን በሚሸልተው ሰው ፊትም እንደማይናገር በግ ዝም ብሎ ይቀበል ነበረ ይላል። ወንድሜ እባክህ እርዳኝ፣ ይሄ በግ የተባለው ጠጉር የተባለው ምንድን ነው? በበግ የተመሰለው ምን አይነት ህይወት ነው ብሎ ሲጠይቀው፣ ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ የመጣ ከድንግል የተወለደ ኢየሱስ ክርስቶስ መሆኑን የእግዚአብሔር ልጅ መሆኑን ግልጥ አድርጎ በሚገባው ቋንቋ አስረዳው። መንገዳቸው አልተቋረጠም፣ እየሄዱ ነው፣ ይሄዳሉ። እየሄዱ ግን ያመሰጥርለት ነበረ ምስጢሩ እንዲገባው ብሎ ሲነግረው፣ ሲያምን፣ ሲጠይቀው፣ ሲመልስለት ከቆየ በኋላ ከፈሳሽ ወንዝ ደረሱ ይላል። እንግዲህ አምላክ ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ መጥቶ ድንግል እንደምትችለው ሆኖ በእሷ አቅምና በእሷ ቁመት ልክ በሶስት ክንድ ከንዝር ቁመት ተወስኖ ሰዎች በሚያዩትና በሚረዱት መልክ ሰው ሆኖ ተወለደ። ቀስ በቀስ በሥርዓተ ሕፃናት አደገ። በሕትም ድንግልና ተጸነሰ፣ በሕትም ድንግልና ተወለደ። ጠላት በማይችለው ጠላት ተመራምሮ በማያገኘው በመለኮታዊ ጥበብ አደገ ይላል።
እንዲህ ብለን ብናስተምር አምራክ ወረደ ተወለደ ብለን ብናስተምር ሰዎች ይነቅፉናል። ያልገባቸው ምስጢሩ የረቀቃቸው ለሀብቱ ለሰማያዊ ሀብት እጩ ያልሆኑ ሰዎች ይነቅፉናል አለው። አይ እኔ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ እንደሆነ አምኛለሁ፣ ቃሉም አሳማኝ ነው። አመኘን እንዳልጠመቅ የሚከለክለኝ ማን አለ? ማንም የለም። ውረድ ለውረድ አጥምቀኝ አለው። ከሰረገላው ወረዱ፣ ወደ ወንዙ ገቡ። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ባህሩን ባረከው ይላል። በተባረከው ባህር ጃንደረባውን ፊልጶስ አጠመቀው። በአብ በወልድ በመንፈስ ቅዱስም አጠምቀሃለሁ። ስለዚህ ከአብ ከወልድ ከመንፈስ ቅዱስ በልጅነት ተወልደሃል ብሎ በመንፈስ ቅዱስ አከበረው። ሜሮን ቀብቶት ከባህሩ እንደወጡ ፊልጶስ በመንፈስ ቅዱስ በደመና ተነጥቆ አዛጦን ወደ ተባለው ክፍለ ዓለም አሳርጎ እዞት ሄደ። ሕፁው ወይም ጃንደረባው ከፊልጶስ ተጠምቆ በአብ በወልድ በመንፈስ ቅዱስም ከብሮ ልጅነትን ይዞ በስጋውም በነፍሱም ተቀደስኩኝ፣ ከትልቅ ሰው እጅ በረከት አገኘሁ፣ ከፈጣሪም አንድነት በጥምቀት ተወልጃለሁ እያለ ደስ ብሎት ልጅነትን ተጎናጽፎ ወደ ሀገሩ ወደ ኢትዮጵያ ገባ። እንግዲህ ይሄ የሆነው ጌታችን ባረገ በአመቱ በ33 አመት ከሶስት ወር ነው ያረገው። ጃንደረባው የተጠመቀ በ34ኛው አመት በማዚያ ወራት ነው። ከመላው ክርስቲያንን ከሚለው ሁሉ ከኢየሩሳሌም ቀጥላ ክርስትናን የተቀበለች ሀገራችን ኢትዮጵያ ናት። ታሪኩን ቅድም ለእናንተ በሚገባችሁ ቋንቋ በደንብ አድርገው መስርተው አስተምረውናል። አደራረጉም አፈጻጸሙም ለኦሪቱ ባል ሂዶ የሐዲሱን ባልና ልጅነት ተቀብሎ ጥምቀተ ክርስትናን ይዞልን መጣ፣ ወደ ሀገሩ ገባ። ከገባ በኋላ ዝም አላለም፣ ቤተ መንግስቱን በሙሉ አጠመቀው። ክርስትና ተጀመረ፣ ቁርባን ግን አልነበረም። ቁርባን በኋላ ጊዜ ነው የመጣው። በአብርሃና በአጽብሃ ዘመን በአባ ሰላማ መሪነት ከእስክንድሪያ ስጋው ደግሞ መቀበል መጥቶልናል። ይሄ ግን የመጀመሪያው ጥምቀት ነው፣ ትልቁ ጥምቀት ነው። ይህን ጥምቀት በጃንደረባው መሪነት ስንቀበል ኦሪቱን ነቢያቱን እናነብ ነበር፣ እንማማር ነበር፣ ጊዜውን እንጠብቅ ነበር። እግዚአብሔር ከጊዜው አድርሶናል። እንደገና ስጋው ደሙን አልተቀበልንም ነበር። አባ ሰላማን ከግብፅ አትናቴዎስ ከተባለው አባት ፓትርያርክ 5 ዓመት አዲስ ተምሮ ጳጳስ ዘኢትዮጵያ ተብለው በአምስት ሊቃነ ጳጳሳት ተመርቀው መጥተው ጣና ቂርቆስ ገቡ። ጣና ቂርቆስ 800 ዘመን ተቀድሶበታል። እዚያ በኋላ በመላ ኢትዮጵያ ተዳርሷል። አገሩ በረሃማ ነበር። ወባ ተነስቶ ሲጨርሳቸው ሁሉም ነገስታቱ፣ መሳፍንቱ ሁሉ፣ ካህናቱ ሁሉ አለቁ በበሽታው። እንደገና በዚህ ምክንያት አብርሃና አጽብሃ ከጣና ቂርቆስ ተነስተው አክሱምን መሰረቱ። የኢትዮጵያ መደበኛው ታሪኩ ይሄ ነው። ጣና ቂርቆስ እንዳሉ አክሱምን መስርተው 2 ዓመት ከሰሎሞን የመጣውን ወርቁን፣ አልማዙን፣ እንቁን ሁሉ በግመል እየጫኑ ከጣና ቂርቆስ ወደ አክሱም ጽዮን ወስደው አክሱም ጽዮን ቆፍረው መሰረት ጥለው ብዙ ዘመን ነው የተሰራቸው። ተሰርታ ስትፈጸም ጽላተ ሙሴን ከጣና ቂርቆስ አንስተው አክሱም ወስደው አስገብተዋል። ሌዋውያን ካህናትንም 330ውን ከፋፍለው ግማሹን አክሱም ግማሹን እየራ ሚካኤል ሀየረ ሚካኤል የሚባለው ላስታ ውስጥ ያለው ይሄ ደግሞ ወሎ ተድባበ ማርያም የምትባለው ግማሹን ወደዚያ፣ ግማሹን ደግሞ መርጦ ለማርያም፣ ግማሹን ከዚያው
ግማሹን በዚታች ብርብር ማርያም ትመራለች። ወደ እሷ በመላ ኢትዮጵያ አከፋፍለው ካህናቱን መላ ኢትዮጵያ ወንጌል እንዲሰበክበት ክርስትናው እንዲስፋፋ አድርገዋል። ዛሬ ስትማሩት የቆያችሁትና የዋላችሁት ከፍተኛ የሀገሪቱን የመጀመሪያውን ታሪክ ነው ያስተምሯችሁ ይዋሉ። ስለዚህ ከሁሉ ከአሜሪካ፣ ከእንግሊዝ፣ ከጀርመን ካሉት ዓለማት በሙሉ ኢትዮጵያን የሚቀድም የለም በክርስትናም በጥምቀትም። እንግዲህ አንድ ሐዋርያ ወደ ኢትዮጵያ መጥቶ አልሰበከም፣ አንድ ነቢይ ወደ ኢትዮጵያ መጥቶ አልሰበከም፣ አንድ ሰማዕት በኢትዮጵያ ደሙን አፍሶ አልሞተም አልተቃጠለም። መምራችን እግዚአብሔር መንፈስ ቅዱስ ነው። አባታችን ኢየሱስ ክርስቶስ ነው። እናታችን ቅድስት ድንግል ማርያም ናት። ስለዚህ ደስታም ይገባው ትምርቱን ተምሮ ምስጢሩን አመሻሽቶ አውቆ መኖር መጠበቅ ግዴታ ይሆንብናል ማለት ነው። እንግዲህ የቅድሙ እሳቸው አባታችን ያስተማሩት ትምርት መሰረቱ ይህ ነው። ይህንን ታደላችኋል በእውነት። ይህንም ተርኮ የሚነግር ሰው ከዛሬ እኮ የለም። ቶሎ ቶሎ መናገር ካልሆነ በስተቀር መደበኛ ታሪኩን እዞ የሚገኝ ሰውም አይገኝም። ምስጢሩም ከበድ ያለ ነው። ሌላው ግን ወቅቱ አዲስ ዓመት ነው። ያዙ፣ ወቅቱ አዲስ ዓመት ነው። አባታችን ቅድም ተቁሟቸዋል። ይህ አዲስ ዓመት የሚያስከትለው ሰላም ይሁን ችግር ይሁን ጦርነት ይሁን ፖለቲካ ይሁን ምን ይሁን አይታወቅም። ጸሎት ያስፈልገናል። የተሰበረ ህይወት፣ የተሰበረ መንፈስ ያስፈልገናል። ይቅርታ እየተጠያየቅን በየአካባቢያችን ወዳለው ቤተ ክርስቲያን ጧትም ማታም ቅድም ኢየሩሳሌም ለምን ሄደ? ለጸሎት። በጸሎት ምን ይገኛል? በረከት። በጸሎት ምን ይገኛል? ህይወት። ህይወት ምንድን ነው? በሰላም መኖር። ሰላም ከየት ይመጣል? ከሰማይ ነው ከመሬት? እሱ የሚነግረኝ የለም፣ ከሰው ልቡና ነው። የሰው ልቡና ከሻከረ ሁሉም ይደፈርሳል። የሰው ልቡና መልካም ነገር ካሰበ ሁሉም ሰላም ይሆናል። ልቡናችሁን ጠይቁት። አንደበት ይቀባጥራል፣ አፍም ይናገራል፣ አይምሮ ግን ባዶ ነው። ስለዚህ አይምሯችን የተሰበሰበ መሆን አለበት። የተዘናጋ መሆን የለበትም። የሰው ልጅ ጆሮ ደንቁሯል፣ ብዙ ቋንቋ ይናገራል፣ ብዙ ይሰማል፣ የሚጨብጠውን አቶ ነው ያለው። ስለዚህ የአዲሱ ዓመት የበረከት እንዲሆንልን፣ አዲሱ ዓመት የሰላም እንዲሆንልን፣ አዲሱ ዓመት የስምምነት እንዲሆንልን፣ ከዓመቱ ደግሞ ደርሰን ከዘመነ ማቴዎስ እንዲያደርሰን። እንግዲህ በአሁኑ ሰዓት በቤተ ክርስቲያናችን ሕግና ስርዓት ፍሬ ይባላል። ፍሬ ማለት መሬት ከመስከረም 9 እስከ መስከረም 15 ፍሬ ይባላል። የምድር በዓል ነው። የምድር ክብረ በዓል ነው። ምድር አደራዋን ጠብቃ ዝናሙን ጠጥታ እግዚአብሔርን ትእዛዝ አክብራ አዝሪቱ፣ እጽዋቱ፣ ፍራፍሬው አፍርቶ ፍሬውን ለሰው ልጅ ያበረክታል። ለአራዊት ለአእዋፍ ያበረክታል። ለከብቱ ሳሩን ያበቅላል። ለሰው ልጅ ምግቡን ያበቅላል። ስለዚህ የምድር ፍሬ ለህይወት ለበረከት ይሆናል። እግዚአብሔር የሚመሰገንበት መንገዱ ብዙ ነው እና በሰዓት መጠቀም አስፈላጊ ነው። ሰዓት ወሳኝ ነው። ያለ ሰዓት መድም ራስንም ማግለል ይመስላል ይሆናል። በሰዓት ብንጠቀም ጥሩ ነው። እኔ ጨርሻለሁ። እግዚአብሔር ይስጥልኝ።